ቃሉን እናገባለን እሺ እግዚአብሔር ሰው አቤቱ እኔ ስጮህ የማትሰማው እስከ መች ነው ሃሌሉያ ነብዩ ነው ምለው ይሄ ነብዩ ነው ምለው አቤቱ እኔ ስጮህ የማትሰማው መቼ እስከ መቼ ነው እሺ እግዚአብሔር ሰው ስለግፍ ወደ አንተ ጮሃለሁ አንተም አታድንም በደልን ስለምን አሳየህ ጠማማነትን ስለምን ትመለከታለህ ጥፋትና ግፍ በፊቴ ነው ጠብና ክርክር ይነክሳል ስለዚህ ህግ ላልቷል ፍርድም ድልነስቶ አይወጣም ኃጢአተኛ ጽድቅን ይከባልና ስለዚህ ፍርድ ጠማማ ሆኖ ይወጣል እየ የምናገረው ነብዩ ብዙ ጉዳይ ባይኑ ያየው ነገር አለ ባይኑ አየ ዞሮ አየ በጌታ መንፈስም አየ በስጋም አየ ከተማው ላይ የሚደረገው ግፍ አየ በቸርች ያለው ተንኮል አየ በመስሪያ ቤት ያለው ጉዳይ አየ ከተማ ቀይሮ አየ ሁሉ ቦታ ዞሮ ያያል ተንኮል አለ ክፋት አለ አንዱ ባንዱ ይነሳል አንዱ ባንዱ ላይ ይነሳል አንዱ አንዱ ያደርጋል ወንድም በእህት አባት በልጅ ጓደኛ ጓደኛ የገዛ ወንድሙ የገዛ አባቱ ከገዛ እናቱ ከገዛ ብዙ ጉዳይ የዚህ ከተማ ነብይ ነህ ተብሎ ያለ ሰው ነው ነብይ በህይወት ያለ ከተማ ላይ የሚፈጸመው ጉዳዮች ሁሉ አየ ዞሮ አየ ከሌላ ሀገር የመጡ ጠላቶች ከለዳውያን በእስራኤል ሰዎች ላይ የሚያደርጉን ግፉን አየ ተንኮን አየ ግፋት አየ እናቶች ይደፈራሉ አሮጊቶች ይሞታሉ ወጣቶች በየቦታው ይሞታሉ እንደ ናቡት በአባቱ ማሳሉ ሰው ይሞታል በንብረቱ ሰው አያገባም በህይወቱ አያገባም በየቦታ ያለው ኪሱ ሁኔታ ሁሉ ጉዳይ አየና ያየው ነገር ሁሉ ማስቆም አልቻለም የሚመለከተው ነገር ሁሉ ማድረግ አልቻለም ይጸልያል መልስ አልተገኘም ይገስጻል መልስ አይታይ ይጮሃል ከተማ ላይ ያለው ጉዳይ ሁሉ ቀጥሏል ብዘል ብጮህ ቢያለቅስ መፍትሄ ማምጣት አልቻለም 15 ቀን ጾም አወጀ መፍትሄ የለም ወር ጾም አወጀ መፍትሄ የለም በሶሻል ሚዲያ አወጀ መፍትሄ የለም እናቶች ይጸልያሉ መፍትሄ የለም አባቶች ይጮሃሉ መፍትሄ የለም ተጋብላችሁ ይሄን ሰውዬ ብታየው ከሰው ጋር ነው የሚከራከር ኦኬ ጌታ ጋር ነው እስከሚባል ድረስ ነገሮች ሁሉ ካየ በኋላ ማልቀሱን ቀጠለ መጮህን ቀጠለ ይሄን ጉዳይ ግን ሁሉ አለማድረጉ ካወቀ በኋላ በጣም በከባድ እንድትት በጣም በከባድ ብሶት አቤቱ እኔ ስጮህ የማሰማው እስከ መቼ ነው ከልብ ነው ያወራው ጥያቄ የግድ አይደለም ጥያቄው የምስት የባል የቤት የመኪና አይደለም ጥያቄው የአባቱ ቤት አይደለም በከተማ ላይ ያለው ግፍና ተንኮል ካየ በኋላ ይሄ ሁሉ ጉዳይ ማስቆም ባልቻለ ጊዜ ያየው ጉዳይ ተመለከተው ጉዳይ ሁሉ ካሉ በላይ ሲሆን ከልብ አነቀሰ ጮኸ በየቦታ ማጅራት ይመታል በየቦታ ቆንጃ ይቆረጣል በየቦታ ነፍስ ይሞታል ባልቴቶች በየቦታ ይደፈራሉ ሐሰተኞች እንደ ዋንዛ ቆሟል ግፍ የሚሰሩ ሰዎች እንደ ብርቱ ተብሏል ከተማው ላይ ቅድስና የለም ከተማው ላይ ጌታ መፍራት የለም ኃጢአተኛ ቦታ ይዞ ጻድቁ አፍ አጥቶ ከሚያየው ነገር የተነሳ በጣም አዘነ በጣም አለቀሰ አምላክ የሚባለው እግዚአብሔር የምሰማ አይደለም የሚያይ አይደለም ለምንድን ነው ማሰማው ብሎ ጮኸ በሌላ ቦታ ደግሞ ሲናይ እሱ አይ ብሎ ነው የሚጮኸው እሱ አይስማ ብሎ ነው የሚጮኸው በሌላ ቦታ ደግሞ ቃሉ ሲናይ ቃሉ እንዲህ ይላል እሺ እነሆ የእግዚአብሔር እጅ ከማዳን አላጠረችም አሜን የእግዚአብሔር ጆሮ የእግዚአብሔር እጅ የእግዚአብሔር ኃይል ዛሬም እንደምሰማ ዛሬም እንዳለ ቃሉ ይነግራል አሁን የነብዩ ጥያቄ ሌላ ቃሉ የምነው ሌላ
አቤቱ ልጄ ስጮህ የማሰማው እስከ መቼ ነው? ቤት ውስጥ ያለው ትዳር ውስጥ ያለው ስራ ቦታ ያለው ከተማ ውስጥ ያለው ሁሉ ክፍ እያየክ እጮኋለሁ፣ አለቅሳለሁ፣ እጾማለሁ፣ እኔ ሁሉ ይሆናለሁ። ለምንድነው አንተ የማትሰማው? የእግዚአብሔር ጆሮ የእግዚአብሔር እጅ ከመስማትም ከማድረግ ቃሉን አሳቡ አይገናኝም። አንድ ነቢይ የአንድ ከተማ ጉዳይ አይቶ ነው የምጮኸው። አንድ ነቢይ በአንድ ከተማ ጉዳይ የምትደረበው ነገር አይቶ ነው የምጮኸው። እርግጠኛ ሆኜ ነው የምናገረው። መልካም ሰው ስትሆኑ፣ ንጹህ ሰው ስትሆኑ፣ ጤነኛ ሰው ስትሆኑ፣ ጤነኛ አእምሮ ካለን የምትደረበው ነገር ሁሉ ደስ የሚል አይደለም። ድሮ ብቻ አይደለም፣ ዛሬ ላይ ሆናችሁ ወደ ሰሜን በኩል ያለው ጉዳይ ከሰማችሁ ጥሩ ዜና አይሰማም። ወደ ደቡብ ጥሩ አይሰማም። ወደ ምስራቅ ጥሩ አይሰማም። ወደ ምዕራብ ጥሩ አይሰማም። ትታችሁ ከተማ ቀይራችሁ ጫካ ብትሄዱ ጥሩ ጉዳይ አይሰማም። በቀበሌ ደረጃ ጥሩ አይሰማም። በወረዳም ጥሩ አይሰማም። በየክልል ጥሩ አይሰማም። ድሃ ጋር ብትሄዱ ጥሩ አይሰማም። ሀብታሙ ጋር ጥሩ አይሰማም። በቸርች ጥሩ አይሰማም። ውጩ ጥሩ አይሰማም። ጌታ ከእንዳን እንግዲህ ከጠባሉ ጊዜ ውስጥ ለበርካታ ሰዎች መንፈሳዊ አይን ይከፈታል። አሁን መንፈሳዊ አይን ባይከፈት በስጋ አይን ብታየ ራሱ ከተማ ላይ የምትደረገው ተንኮል፣ ክፋት፣ ግፍ፣ ክስ፣ ሁኔታው አንዱ ከአንዱ ጋር ያለው ጉዳይ ሁሉ እጅግ በጣም ከባድ ነው። ይሄ በእኛ እይታ እንዲህ ከሆነ እላይ ያለው አምላክ እግዚአብሔር ወደ ታች ሲመለከት ምን ያየ ይሆን? እሱ ያየው ሁሉ ደግሞ እኛ ብናይስ ምን የምንሆን ይመስላችኋል? እኛ የኢትዮጵያን አይቴ ነው፣ እኛ የአዲስ አበባ አይቴ ነው፣ እኛ የትግራይ ክልል አይቴ ነው፣ እኛ የአስመራ ሰምቴ ነው፣ እኛ የደቡብ ሰምቴ ነው፣ እኛ በዚህ በኦሮሚያ ክልል ያለው ጉዳይ ሰምቴ ነው። አምላክ እግዚአብሔር የዓለም ያያል። እንደሱ ብናይ ምን የምትሆን ይመስላችኋል? ቃሉ ግን እንዲህ ይላል ዘዳግም 28:34 ላይ እግዚአብሔር የሚያየው ጉዳይ ሁሉ ብናይ። አሁን ቤት ያለው ጣጣ ብዙ ነው፣ ቸርች ያለው ጣጣ ብዙ ነው። የኢትዮጵያ ብቻ ነው የማወራው። አሁን ባለው ሁኔታ ላይ ከኢትዮጵያ አልወጣው። ከኢትዮጵያ ውጭ ያለው ጉዳይ አስባችሁ እግዚአብሔር የሚያየው ሁሉ ጉዳይ ብናይ። አሁን ባለው ካረንትሊ እሺ፣ አይንች ከሚያዩት የተነሳ እብድ ትሆናል። አሜን። እየሰማችሁ ነው? አይኖቼ እሺ፣ ከሚያዩት የተነሳ እብድ ትሆነ። ይሄ ጊዜ አሁን ያለው ጊዜ ነው። ቤት ያለው ጉዳይ ትታችሁ ከቤት ወጣችሁ ወደ ወረዳ፣ ወደ ሀገር፣ ወደ ከተማ ደርሳችሁ አሁን ባለው ሁኔታ በሰፊ ብታዩ ጤነኛ የሆነ አይን ካለን ማለት ነው። ከነዚያ ጋር ማን ተባበር ከሆነ እግዚአብሔር በሰጠን በንጹህ ማይንድ የምናስብ ከሆነ ቀን ማታ ጊዜው የደስታ ጊዜ አይደለም። ጊዜው የክብር አይደለም። ጊዜው የስኬት አይደለም። ጊዜው የምስጋና አይደለም። በየቦታ የምስጋና ድንኳን መሆን ጊዜው ተገቢ አይደለም። ቤትሽ አልተነካም እንጂ ልጆችሽ አልሞትም እንጂ ባልሽ አልሞትም እንጂ ልጆችሽ አልተደፈሩም እንጂ በአንቺ ላይ ክስ አልመጣም እንጂ የምናየው ለጥሩ አይደለም። ይሄ የሚያዩ ጤነኛ የሆኑ የእግዚአብሔር ሰዎች ግን እንዲህ ይላሉ፣ አቤቱ እኔ ስጮህ የማሰማው እስከ መቼ ነው? ግድ የምለው ሰው ካለ ግድ የምለው ሰው ካለ ይሄ ነቢይ ግድ ያለው የሀገር ጉዳይ ነው። ስሙ የተባረከ ይሁን። ብዙዎቻችን ደክመናል። እኔ ግን የማውቀው አንድ ነገር አለ። ማይቢ ከኔ በፊት በነበረው ጊዜ አለ። እኔ ግን በኔ እድሜ ማለት ነው በነዚህ በዚህ አመት ባለፈው አመት ጀምሮ በጌታ ፊት ያልጸለየ ሰው የለም ማለት ይቻላል። ከልብ ይሁን ፌክ ይሁን ባናቅ ሰው ሁሉ በየቦታ ጾም አውጇል። በአካል ይሰበካል፣ በቸርች ይሰበካል፣ ሜዳ ላይ ይሰበካል። ሜዳ ላይ ሰው መኪና አቁሞ፣ ባጃጃ አቁሞ፣ ሩጫ አቁሞ፣ ስራ አቁሞ ሰው ሁሉ ይጸልያል። አረ ጸልዩ ይባላል። የዓለም መንግስት ራሱ አሁን ማድረግ ያለብን ጉዳይ ቢኖር ይሄ በሰው አቅም ስለማይቻል ሁሉ ሰው የራሱ ጌታ ይጸልይ ብሎ ነው ያወጀው። እንጮሃለን፣ እንጸልያለን፣ ግን እስከዛሬ መልስ አላገኘንም።
ትንብት እንናገራለን ግን መልስ አላገኘንም የሆነ ቦታ እናያለን እናውራለን ግን መልስ አላገኘንም አሁን አሁንማ እንኳን እናንተ አይደላችሁ እኛን ደክሞናል ጌታ የምሮ ሌላ እየሆነ ያለው ቦታ ሌላ እዚህ ቦታ ሆኜ ብዙ ጊዜ አውርቼ አውቃለሁ ለኢትዮጵያ ለኢትዮጵያ የከፍታ ጊዜ ደርሷል የምስጋና ጊዜ ደርሷል የእረፍት ጊዜ ደርሷል በኋላ በግሌ እንዳታገኝ አግኝተኝ የታለ እንዳትሉኝ ባለፈው አውርቼ ያለው ቆየብን እኔም ዛሬ እንደ ነቢይ እንባቆም እጮኋለሁ አምላክ እግዚአብሔር ወይ ተናግረ የማታደርገው እስከ መቼ ነው የሰሞኑን ሌላ የምናየው ሌላ ጦርነቱ ቀጥሏል ውጊያው ቀጥሏል ነፍስ መውጣት ቀጥሏል አንዱ ከአንዱ ቀጥሏል ቸርች ውስጥ ቀጥሏል ውጭ ቀጥሏል አቤቱ ሲጮህ የማሰማው እስከ መቼ ነው ያልተመለሰ አለ እንደ ሀገር ስናይ ያልተመለሰ ደግ ያለ እንደ አቤተ ክርስቲያን ስናይ ያልተመለሰ ጉዳይ አለ በየከተማ በየሀገር እንጮሃለን ስሙ የተባረከ ይሁን እዚህ ቦታ ላይ ነቢይ እንባቆም ነው የምጮኸው እስከ መቼ ነው ከሚያየው ነገር ከሞ ነገር ሁልጊዜ ሁላችን እንደምናውቀው ለመንፈሳዊ ሰው አቅምና ጉልበት ከሰማይ ነው ዘመድ አይደለም ጓደኛ አይደለም ሰው አይደለም ከሰማይ ነው ከሰማይ ደግሞ መልስ ሲቆይ እንደክማለን ኢየሱስ ጌታ ነው ዛሬ አንድ ቃል ነው የማነበው አሁን የማወራ አንድ ጉዳይ አለ የደከሙ ሰዎች እንዳሉ ጌታ አሳይቶኛል ትላንትና ማታ እንግዲህ እዚህ ቦታ ከኔ ጋር አንቻለች እኔ ጸልይ አቃለሁ እንጂ አልቅሼ አላገኘ ጸለይኩም ለመጀመሪያ ጊዜ ትላንትና ጌታ ነገሮች ሁሉ ሲያሳይ ያለበት ቦታ በህይወት ያለው አልመሰለኝ ዛሬም ላከ ያው ሰው ለብሶ ቆሟል ዛሬም ምስት ዛሬም ባል ዛሬም ቤት ዛሬም መኪና ዛሬም ይባላል ነገ አልደረሰም ጊዜው ከባድ ጊዜ እንደሆነ አየው በጭንቅ ያለፉ ያሉ ሰዎች እንዳለው አየው ያለነው ጉዳይ በጣም ከባድ ነው እኔ ከዚህ ጋር ተያይዞ የማውጫ አንድ ነገር አለ ትላንትና ከምንጸልየው በላይ ትላንትና ከምናወራ በላይ ከትላንትና ንሳ በላይ ባህል የምንጮበት ጊዜ ደርሷል ያለዚያ ደግሞ ማንም ምንም ማድረግ የማንችልበት መጥፎ ቀን ከፊታችን እንዳለ ሁሉ ያየ ጉዳይ አለ ማንም ምንም ማድረግ እስከማንችል ድረስ ዛሬ ጊዜ አለ ዛሬ ሰዓት አለ ዛሬ መጸለይ እንችላለን ነገ የባሰ እንዳይሆን እንጸልያለን በእርግጥ ጌታ ሲያሳይ መልስ አዘጋጅቶልና እንጸልያለን እንጮሃለን የሰራዊት ጌታ እግዚአብሔር ለከተማ ለአገር ለመንግስት ለኢኮኖሚ ሰላም ያደርጋል እንጸልያለን ጉዳይ ከባድ ነው እግዚአብሔር ሰላም ያደርጋል ለሰው የማይቻል እግዚአብሔር ይቻላል በርካታ ሰዎች ከእግዚአብሔር ቤት ደክሞ የተመለሱ ሰዎች አሉ ጌታ አይሰማኝም ብለው አሁን ዛሬ ይሄን ቃል ሳወራ ለግለሰብ አወራለሁ ለመንግስት ነው የማወራው የቅድሙ የመንግስት ጥያቄ ነው የማወራው አሁን ደግሞ የእንተ ጉዳይ ነው የማወራው ያንቺ ጉዳይ ነው የማወራው ነቢይ እንባቆም አቤቱ ስጮህ የማሰማው እስከ መቼ ነው ብሎ ሲያወራ በሰዓቱ ብዙ አልበሰለ በጌታ ቤት ብዙ ያልጸኑ ሰዎች በጌታ ቤት ብዙ ያልበሰሉ ሰዎች የምጸልዩበት አካሄድና የራሳችሁ የሆነ ባህሪ አለ ካራክተር ዋል በጌታ ቤት የቆየ ሰውና አዲስ የመጣ ሰው ጸሎቱም ይለያል ሩጫም ይለያል አዲስ የመጣ ሰው ወዲያው ተስፋ ያደርጋል ገና አዲስ ጌታ የተቀበሉ ሰዎች በጣም ቅን ናቸው በጣም መልካም ናቸው በጣም ትሁት ናቸው በጣም ዝግ ይላሉ የሚያምኑ አንድ ነገር ነው እኔ እጸልያለሁ ጌታ ይሰማል መልስ አገኛለሁ ብሎ ያስባሉ ለነዚያ ትንቢት ተናግሬ አውቃለሁ እግዚአብሔር በቅርብ ጊዜ ውስጥ ይጎበኛል ነቢይ ቀኑን ቆርጦ ተናገረ መቼ ነው የሚጎበኘኝ በቅርቡ ይጎበኛል መቼ ነው በቅርቡ ይኸውልህ እኔ አሁን ዛሬ ነገ ብዬ ቀን ቆርጬ ማረጉ ተጀለም ግን የሰማው አንድ ነገር አለ በቅርብ ጊዜ ይጎበኛል እሺ እንደዛ ከሆነ ስመኝ እስከ ቀጣይ ሳምንት ድረስ ጌታ ካልጎበኘኝ እኔ እተዋለሁ
I'm going to go to the next one. Indonesia, Yakzeva calendar, Yakzeva Asarar, Yamagusa watch, who lays of Kulan. Nebi in Bako, Bizuko with that child. Would you sell it? Would you come together? Would you Aya Ulu Ayena? Would you to be sure? Mercier, Salmon, Mercier, War, Mercier. Would you meet Amatana? Abetu, Enesito, Yamasemo, Skimicino. Amen. Bezukuba Evs, Kedemzi Wataitana, Yede Kemu Yamato Sawachado. Would a Kibri Yamato, Griyede Kemu. And the Andor Awasenda, Wagayende, Baka Adrik, Kazibola, Tasfayende, Dula Beza, Nekara Beza, Tinki Beza, Minisera, Begeta Kongis Kazarebro, and Dandu Liaskar Huli Vendiga. Bichokul, alaganyan. Katachi boku wordes in name. Sadik, beiminet, behuot, yinora. Kenya kafak, sadik vesi, beiminet, behuot, yinora. Sadik, beiminet, behuot, yinora. And watch out, Jalo. Yemenaya would have tried them. In that I'm a shagger, Baymnet. In that I'm alpha, Baymnet. Zare Chasuka, then you're the Zuku in the Yandanda to Egypt Yamas and the Heligano. Cataratina, and the Battle and Yimata, and the Gulbet Yimata. Yemen Akim, Yemenet Akim Zare Sabacho. Politician Sada, there is a lyric. Who let you come for Sunday? Beimnet Mashaka Sala. Who let you get for it? A battle church Yan Yamasele Yordano singing to Shakeru, Beimnetno. Men I ought to do, Beimnetno. Aletis and Taku, Beimnetno. One who let the Shakeru, Beimnetno. Ambassa was a book, Beimnetno. Isatu was a book. I don't know. Bamlaku Benziabes and Toyomomeso in Astagari is a shakara. In Astagari Maravu is shakara. Leno to watch money by magical condition. Exiabet in Antena Betty Yashakara. Antena Betty Yashakara. In a Yama with the Nigerat, Landanso, Yetashi, Posta with a Judge Sigavana Mayo. Yakoye, Yazagaye, and a Simamati Yakoye. In that you will. Beti Bokurion, Bemata Oreta, Bemanim Ainus Yagepa, Yetashege, Wolfram Foster, with a Judge Sigabayalo. Yexiavier, Yogovinit Gize, their swell. Yexiavier, Melkama, Batari Bogan Gize, their swell.
ሁለተኛ ከፋ ግን ጊዜ ደርሷል ዘመን ደርሷል ጊዜ ደርሷል ዘመን ደርሷል አቤቱ እነስጮ የማሰሙ እስከመቼ ነው ሰው ሁሉ ማን አንዳንዱ ኢየሱስ ይሄ አንዳንዱ ጦሶ አንዳንዱ በራሱ ቆንቋ በብዙ ጸልያቸዋል ገርሞኛ ይሄን ቀን ያዙልኝ ከነገ ሰኞ ጀምሮ ለኢየሱስ ድንቅ ሥራ ዓለም አቀፍ ቤተ ክርስቲያን እግዚአብሔር የምሥራች ዜና ያሰማል ዛሬ ለእኔ ጌታ እንደተናገረ ለነቢይ ለዕንባቆም እየጮኸ ላለው ለነቢይ ለዕንባቆም ቀስ ብሎ መቶ ጌታ የሆነ ጉዳይ በጆሮ ሽኩ ብሏል በዘኛው ምዕራፍ ሆኖ አቤቱ እስከ መቼ ነው እኔ ሲጮህ የማሰማው ብሎ በጮህ የቆየው ጌታ ማታ መጥቶ በጆሮ ሲናገር ቀጣይ ባለው ምዕራፍ ላይ ያለው እንዲህ ነው እሺ በመጠበቂያም ላይ እቆማለሁ እሺ በአንባው ላይ እወጣለሁ በመጠበቂያ ላይ እቆማለሁ በአንባይነት እሺ የሚናገረኝ ስለ ክርክሬ የሚመልሰውን አውቅ ዘንድ እመለከታለሁ እግዚአብሔር መለሰልኝ እንዲህ አለ አንባቢው የሚፈጥን ዘንድ ራእዩን ጻፍ በጽላት ላይም ግለጠው ራእዩ ገና እስከተወሰነ ጊዜ ነው ወደ ፍጻሜው ይቸኩላል እርሱም አይዋሽም ቢዘገይም በርግጥ ይመጣልና ታገሱ እርሱ አይዘገይም ሃሌሉያ እግዚአብሔር አይዋሽም ለዕንባቆም ልክ ጌታ ሲናገር ትላንትና በጣም የሚቸኩሉ ያለኝ ያ ችኩሉ ነቢይ አሁን ተረጋግቶ ቀስ ብሎ አምላክን ይቆያለው አምላክን ይጠብቃል አሁን የምትጨክለው አሁን የምፈጥነው ዛሬ ካላገኘው ለምን ዝም አልክ ብሎ ሰው ሳይሆን ጌታ የሚከሰው ሰውዬ ጌታ መጥቶ ለሱ ጋር ሲናገር በቃ አሁን ይቆያለሁ አለ በመንደራችሁ በመስሪያ ቤት በቸርች የትም ቦታ ላይ አንድ ሰው ብዙ ጉዳይ ተነስቶ ሰውዬ ቀስ የሚል ከሆነ ሰውዬ የማይጨክል ከሆነ ሰውዬ የማይረበሽ ከሆነ ከጌታ የሰማው አንድ ነገር አለ ማለት ነው ከጌታ የሰማ ሰው አይረበሽ አይቸኩል ቦታ አይለቅም ስራው አይለቅም ወንብሮ አይለቅም አረ እንዲህ ይባላል አምላክን ይቆያሉ ሰማ ሚሰብች ያለው አንዳንድ ሰዎች ወደዚህ ጉባኤ እየመጣችሁ ዛሬ ይሄዳሉ ከዚህ በኋላ ብሎ የመጣ ሰው አለ ግን እንዲህ ይሆናል ዛሬ ጌታ እግዚአብሔር ለብዙዎቻችሁ ስለምናገር ቦታችሁ ሳትለቁ ብዙ መከራ ያለፋችሁ ሰዎች ስሙኝ አንድ ስለፍ ካርታለች የመጨረሻ ፍሽካ በቅርቡ ይነፋል አሜን ከዚህ በኋላ በየከተማ የድል ብስራት ይሰማል አሜን ለቤታችን መልካም ይሆናል አሜን ነካርግና ጌታን ስማ ብሎስ ጌታን ስማ ማንን ጌታ ከዛሬ ጀምሮ ፌስቡክ እንዳሰማ ዩቲዩብ እንዳሰማ እንትና እንዳሰማ ያያ እንዳሰማ መስማት ካልቀረ እግዚአብሔር ስማ አሜን ለከእግዚአብሔር ሲናገር በተረበሸ ቦታ ላይ አገር ሰላም ነው ይላል አሜን ሁሉ መልካም ነው ይላል እዚህ ቦታ ላይ በትዳር ምክንያት በስራ ምክንያት በኑሮ ምክንያት በአንዳንድ ክስ ምክንያት ግራ ተጋብቶ በጭንቅ ያለው ሰው አለ ግን እግዚአብሔር እንዲህ ይላል እግዚአብሔር ቀድሟል አሜን እግዚአብሔር ቀድሟል ቀድሟል ነገ ሰኞ አይደለም ቀጥሎ ማክሰኞ አይደለም ቀጥሎ ሮብ አይደለም ቀጥሎ ሐሙስ አይደለም ቀጥሎ አርብ አይደለም ቀጥሎ ቅዳሜ አይደለም በእነዚህ ቀናት ውስጥ እጅ ባፍ ያስጭናቸዋል አሜን ለአንዳንዱ ነገ ይሆናል አሜን ለአንዳንዱ ማክሰኞ ይሆናል አሜን ለአንዳንዱ ረቡዕ ይሆናል ይሆናል በድምሩ ግን እየሰጋችሁ ያላችሁ ቀጣይ ሳምንት የምዝገራ ሳምንት ይሆናል ይሆናል አባጁ ይገለበጣል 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 ይገለበጣል